ሰላም ጤና ይስጥልኝ ተመልካቾቻችን። ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ ፕራይም ትንታኔን ይዘን ቀርበናል። ፕራይም ትንታኔ እንደ ሁል ጊዜው ዛሬም አንድ ከሀገር ውስጥና አንድ ደግሞ ከውጪ ዓለም አቀፍ ሁነትን ካገኙ ርዕሰ ጉዳዮች መርጠን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የአክብሮት ግብዣችን ነው። ፕሮግራሙን አዘጋጅቶ ማቅረብ ነፃነት ጀማል እንዲሁም ዘላለም መሉ አብረናችሁ ከእናንተ ጋር ቆይታ እናደርጋለን። ሰናይ ጊዜ። ነፂ እንዴት ነሽ? ሳምንቱ እንዴት ነበር? የባል ድባብም ስለነበረ መቼም የትንታኔ ላይ ያው ትናንትና ናዛሬን እየተዘጋጀ ነው ከባል በኋላ ማለት ነው። አዎ። እስኪ ለዛሬ መቼም ለዚህ ጠረጴዛ እንደምናመጣው እንደሁሌ ሁለት ርዕሰ ጉዳዮችን መርጠናል። እነዚህ ሁለት ርዕሰ ጉዳዮች አንደኛው ከሀገር ውስጥ እንግዲህ በትግራይ ክልል ህግን የማስከበር ዘመቻ መንግስት ከጀመረ ሰንበት በት ብሏል። ህግን የማስከበር ዘመቻው ተጠናቆ ዛሬ ላይ ደግሞ በነበረው ህግን የማስከበር ዘመቻ ሂደት ውስጥ ብዙ ጉዳቶች ብዙ እገዛና ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች ዛሬ ላይ የመንግስትን ዋይታና የመንግስትን ትኩረት ይፈልጋሉ። በዚህም ምክንያት እንግዲህ ጦርነቱ ያመጣው ጦስ ብዙ ነገሮች አሉ። ከዛ ውስጥ አንዱ የሰብዓዊ መብት ቀውስ ነው። የሰብዓዊ መብት ቀውስ የተፈጠረው እንግዲህ ሀገር እንደ ሀገር ይሄንን ቁጥር ጥናቶችን ባማከለ መልኩ መንግስት በዛ አካባቢ ላይ ጥናት አድርጎ ትናንት ከትናንት ወዲያ በአጠቃላይ ከሴፍቲኔት ጀምሮ ማህበረሰቡ በዛ አካባቢ ሲረዳ የነበረውን የእለት ጉርስ ወይም ደግሞ ምግብና ሌሎች መድኃኒት ነክ ጉዳዮችን ሲያቀርብ ነበር። አሁን ደግሞ ህግን ከማስከበር ዘመቻው ጋር አብሮ ተዳብሎ 700 ሺህ እንዲሁም ደግሞ ቀድሞ ወደ 1.8 በአጠቃላይ 2.8 ሚሊዮን የሰሜን በትግራይ ክፍል በነበረው ጦርነት የድጋፍ የሚሹ ዜጎቻችን እንግዲህ መንግስት በሚለው ቁጥርና የዓለም አቀፍ ማህበረሰብ በሚለው ቁጥር ላይ ትንሽ የተጣረሰ ጉዳይ አለ። ከሱ ጀምረን እናንሳውና ሌሎች ጉዳዮችን እናያለን። መልካም እንዳነሳው በትግራይ ክልል የፌደራሉ መንግስት በወሰደው ህግ የማስከበር እርምጃ በዛ ወቅት የተከሰቱ በርካታ ችግሮች አሉ። ያው ዜጎች ከመኖሪያቸው ተፈናቅለዋል፣ መሰረተ ልማቶች ወድመዋል፣ የጤና የመሰረተ ልማት አገልግሎቶች ጉድለት አጋጥመዋል በክልሉ። እንግዲህ ትልቁ ነገር ያው የሰው ልጅ ህይወት ነው ቅድሚያ የሚሰጠው። በተለይ የሰብአዊ ድጋፍ የሚደረግላቸው ዜጎች ቁጥርን በተመለከተ የተለያዩ መረጃዎች የተለያዩ ቁጥር ቢያሳዩም አሃዝ ቢያሳዩም ዞሮ ዞሮ ግን ያው ችግሮቹ እንዳሉ ይታመናል። እንግዲህ የአደጋ ስጋት ስራ አመራር ኮሚሽን በዚህ ሳምንት ባወጣው መግለጫ ለ2.5 ሚሊዮን ሰዎች እርዳታ ለማቅረብ በቂ ዝግጅት አድርገናል ነው ያለው። ነገር ግን ቀደም እንዳነሳው ዓለም አቀፍ የተራድኦ ድርጅቶች ደግሞ የሚያወጡት መረጃ ከዚህ ላቅ ይላል። ያው መንግስት ዓለም አቀፉ ድርጅት የሚያወጣውን መረጃ በጥናት ላይ ያልተደገፈ የሚል ምላሽ ሰጥቷል። ነገር ግን ህብረተሰቡ በክልሉ የሚኖሩ ዜጎች ለተለያዩ ችግሮች ለሰብአዊ ቀውስ መዳረጋቸው ግን እውን ነው፣ እውነታ ነው። በተለይ ከጤና አገልግሎት ጋር በተያያዘ ብዙ መሰረተ ልማት መውደሙን እናውቃለን። የረሃብ በተለይ በክልሉ ቀደም ሲልም በሴፍቲኔት ፕሮግራም የሚረዱ ዜጎች እንዳሉ ይታወቃል። በዛ ላይ ደግሞ ይሄ ችግር ሲደመርበት አስቸጋሪ ፈተና ውስጥ እንደገባ የሚታወቅ ነገር ነው። እንግዲህ በህግ ማስከበር ስራው ሰብአዊ ቀውስ ይገጥማቸዋል ተብሎ በመንግስት የተገለጸው ቁጥር 700 ሺህ የሚሆኑ ሰዎች ናቸው። የህግ ማስከበሩ ከመጀመሩ በፊት ደግሞ 1.8 የሚሆኑ ዜጎች በእርዳታ እየተደረገላቸው የነበሩ እንደሆነ ነው መረጃው የሚያሳየው። ከዚህ ውስጥ 1.1 ሚሊዮኑ የልማታዊ ሴፍቲኔት ተጠቃሚዎች ናቸው። 600 ሺህ ደግሞ የእለት ደራሽ እርዳታ እየተደረገላቸው እንደሆነ ነው። ይሄ የአደጋ ስጋት ስራ አመራር ኮሚሽን ያወጣው መረጃ ነው። እንግዲህ በዚህ ውስጥ ሌላ 110 ሺህ የሚሆኑት ደግሞ በተለያዩ የሀገሪቱ ክፍሎች በተፈጠሩ
ግጭቶች ተፈናቅለው በክልሉ የሚገኙ ናቸው። እንግዲህ በክልሉ በተካሄደው ህግ ማስከበር እርምጃ ሊረዱ የሚችሉ ተጨማሪ ሰዎች ለመለየት በደቡባዊ ማዕከላዊና ምስራቃዊ ትግራይ መንግስትና የተለያዩ ዓለም አቀፍ የረድኤት ተቋማት በጥምረት የዳሰሳ ጥናት እያደረጉ እንደሆነና ሁለቱ መጠናቀቁን አንዱ ደግሞ ያላለቀ መሆኑን ነው የተገለጸው። እንግዲህ በዚህ ውስጥ ቅድም እንዳነሳ ነው በቂ ለ2.5 ሚሊዮን የሚሆኑ ዜጎች በቂ ዝግጅት አድርገናል ተብሎ ነው የተነሳው። በሌላ በኩል ደግሞ ስንመለከት በርካታ ዜጎች ለከፋ ችግር እንደሚጋለጡ ቢቢሲ ኦክስፋምን ጠቅሶ ያወጣው መረጃ አለ። እንግዲህ አዎ በጥር 14 ነው ያወጣው። ከአንበጣ መንጋ፣ ከኮሮና ቫይረስ ወረርሽኝና ከዚህ በክልሉ ከተፈጠረው በተካሄደው የህግ ማስከበር እርምጃ ሚሊዮኖች ለከፋ አደጋ ሊጋለጡ ይችላሉ ብሏል። እንግዲህ በርካታ ዜጎች ወደ አካባቢው ጥናት ለማድረግ እንዲሁም ድንበር የለሽ የህክምና ቡድን ወደ ስፍራው ባቀና ጊዜ ብዙዎቹ የሚጠይቁት ምግብ ነው የሚል እንዲሁም በተለያዩ ማህበራዊ ትስስር ገጾችም ህጻናት ጭምር የተለያዩ መፈክሮችን ያነገቡ ምግብን የሚጠይቁ አሉ። የሚሉ ሚዲያ ላይ በተለይ እየተንቀሳቀሰ ያለው ትልቁና አሳዛኙ ምክንያት እሱ ነው። ምግብ ያስፈልገናል ምግቢ ፉድ የሚል እየተንቀሳቀሰ ይገኛል። ከዚሁ ጋር በተያያዘ እንግዲህ የአደጋ ስራ አመራር ኮሚሽን እንግዲህ በ92 አካባቢዎችን ሴንተር አቋቁሞ ይህንን የእርዳታውን ጉዳይ ለማህበረሰቡ ተደራሽ ለማድረግ የተሳለጠ እንዲሆን ስራዎችን እየሰራም እንደሚገኝ ጠቅሷል በመግለጫው። እንግዲህ ይሄ ቁጥራዊ ጉዳይ ከምን ምንን ባመላከተ ነው ዓለም አቀፉ ማህበረሰብና ዓለም አቀፍ የመገናኛ ብዙሃኖች 4.5 እና ከዛም በላይ ያርጉታል የትግራይ ህዝብ በአሁኑ ሰዓት በአካባቢው ትልቅ የመንግስት ድጋፍና ወይም ደግሞ ዓለም አቀፍ ማህበረሰብ ድጋፍ እንዲያደርግለት ይፈልጋል የሚል ዘገባዎች እየወጡ ያሉት። ይህንንም የአደጋ ስራ አመራር ኮሚሽነር በዚህ በተመለከተ የፖለቲካ እንዲሁም ደግሞ የመንግስትን እውቅና ወደ ሌላ ነገር የሚያጣርስ ነው የሚባለው በውሸት የተቀቡ ዜናዎች የመንግስትን አቋም እንደማይገልጹ ነው የተነገረ ያለው። ከዚህ ውጭ መንግስት ያመነው በአሁኑ ሰዓት 2.5 ሚሊዮን በ92 እና ከዛ በላይ ማዕከላት በየወረዳው ለማህበረሰቡ የምግብ ተደራሽነትን ለማድረግ ዝግጅነቱን ጨምሯል። ከዚህ ውስጥ ደግሞ በበቂ ሁኔታ ቀድመው እርዳታ ሊያገኙ የሚችሉ ነፍሰ ጡሮች፣ ሴቶች፣ ልጆች እንዲሁ ባይደርስ እንኳን የኢትዮጵያ አየር መንገድ ጋር በመተባበር እርዳታውን ለማድረስ ትልቅ ስራ እየሰራሁ ነው ብለዋል። 71 ሚሊዮን ብር የሚገመት ዋጋ ያላቸው መድኃኒቶች፣ የህክምና ግብአቶች ወደ አካባቢው መላካቸውም የጤና ሚኒስቴር አስታውቋል። እንግዲህ በስርጭቱ ሂደት ለሴቶች፣ ህጻናት፣ አረጋውያን፣ የአካል ጉዳተኞችና ለምግብ ነክ ያልሆኑ ቁሳቁስ የህክምና አቅርቦቶች ስርጭት ቅድሚያ እየተሰጠ የሚገኝ ነው። እንግዲህ በዞን በወረዳ እያለ ክፍፍሉ ከዚህ ጋርም ጎን ለጎን ተያይዞ በተለያዩ ሀገሪቱ ክፍሎች ከዚህ በፊት የነበሩ ግጭቶች፣ አለመረጋጋቶች በኮንሶ በመተከልም እንዲሁ የምግብ እና ምግብ ነክ ጉዳዮች በፍጥነት እየተዳረሱ ይገኛሉ ብሏል። ግን ነፂ ቅድም እንዳነሳው ነው ደግሞ ይህንን የትግራይን የምግብና ምግብ ነክ ጉዳዮችን በፍጥነት ተደራሽ ለማድረግ ያስቸገረ ሁኔታም አለ። እንግዲህ ከኢንፍራስትራክቸር አንጻር መንገዶች በዛኛው ኃይል እንደፈራረሱ፣ ድልድዮች እንደፈራረሱ ታችኛው ወረዳ ድረስ በአፋጣኝ ማስገባት እንዳልተቻለ ለዚህም ችግር እና ቻሌንጁ ይሄ እንደሆነም እየተገለጸ ይገኛል። ከሌሎች ጉዳዮች አንጻርም ማየት እንችላለን። አዎ አሁን በተለይ የመሰረተ ልማትን መልሶ በመገንባት ሂደትም የክልሉ ተፈጥሯዊ ጂኦግራፊካል አቀማመጥ መልክዓ ምድሩ አስቸጋሪ በመሆኑ ነገሮችን እንደታሰበው በፍጥነት ለማስኬድ አስቸጋሪ እንደሆኑ፣ ሆኖም ግን እየተሰራ እንደሆነ የመንግስት አካላት ሲገልጹ እንደነበር እናስታውሳለን። ኮሚሽነር ምትኩ ካሳም በመግለጫቸው ያንን ጉዳይ ነው ያነሱት።
በሌላ በኩል የማጓጓዝ እነዚህን አስቸኳይ ምግብ እርዳታ ለሚሹ ዜጎች ፈጥኖ በመድረስ ረገድ መጀመሪያ ላይ አስቸጋሪ የነበሩ ነገሮች እንደነበሩ አንስተው አሁን ግን እነዚህን አስፈላጊ ነገሮች ለዜጎች ፈጥኖ ለማድረስ አስፈላጊ ሁሉ ጥረትና ገዛ እየተደረገ መሆኑ ያው በተለያዩ የሀገር ውስጥ መገናኛ ብዙሃንም እንደምናየው የምግብ እህል እየተጓጓዘ ነው። በተጨማሪም እንግዲህ 60 ሺህ ኩንታል ዱቄት፣ 1.7 ሚሊዮን ዘይትና 173200 ኩንታል ስንዴ ወደ መቀሌ እየተጓጓዘ መሆኑን ጠቁመዋል። ቅድም እንዳነሳው 92 የምግብ ማሰራጫ ጣቢያዎች አሉ። በእነዚህ በመታገዝ ነው ሌላ ልዩ እርዳታ የሚሹ እንደ ህፃናት፣ አረጋውያን፣ አካል ጉዳተኞችን የመሳሰለ የአየር ትራንስፖርትን ጭምር በመጠቀም እርዳታውን ለማድረስ እየተሰራ እንደሆነ አመልክተዋል። እንግዲህ ዓለም አቀፍ ተቋማት በክልሉ በሚደረገው የተረጂዎች ቁጥር እያሉ የሚያወጧቸው ቁጥሮች ትክክል ያልሆኑና ያልተረጋገጡ የሚል ምላሽም በዚሁ መግለጫቸው መንግስት እርግጠኛም ሆኖ ደግሞ አላሳወቃቸውም ይሄ ቁጥር በእኛ ሀገር እንደተመዘገበ አልመሰክርላቸውም ያሉት። አዎ እንግዲህ መንግስት ይህን ቁጥር አውጥቷል። የዓለም አቀፍን ያወጣውን መረጃ አልተቀበለውም። ስለዚህ እኛ ግን በበኩላችን የምንችለውን ያህል እያደረግን ነው ለእርዳታ ለሚሹ ዜጎች የሚል ነገር ነው ያነሱት። እዛው ቢቢሲ ይህንኑ የተመለከተ ጉዳይ ምዕራባዊና ደቡብ ትግራይ እንዲሁም በክልሉ አጎራባች ባሉ አካባቢዎች ከጥቅምት 24 በፊትም ያው ጥቅምት 24 የመከላከያ ሰራዊት ላይ ተፈጸመ ጥቃት ነው። ከዛ በፊትም ማህበረሰቡ በምግብ እጦት ውስጥ እንደነበር እና በግጭቱም ይህ ሁኔታ መባባሱን የኦክስፋም መግለጫው በተለይም የኢትዮጵያ ተወካይ የሆኑትን ገዛኸኝ ከበደ ገብረሃናን ጠቅሶ ያወጣው ዘገባ ያመለክታል። ግጭት፣ የአየር ንብረት፣ ከዚሁ ጋር በተያያዘ የኮሮና ቫይረስ እና እንዲሁም የአንበጣ መንጋ በክልሉ በተለይ ችግሩ የተፈጠረው የምርት መሰብሰቢያ ወቅት ላይ በመሆኑ አርሶ አደሮች ምርታቸውን ሳይሰበስቡ ችግሩ ተከሰተ። በዛ ላይ ደግሞ የአንበጣ መንጋም በምርት ላይ ጉዳት ማድረሱ እናስታውሳለን። በሀገሪቱ የተለያዩ አካባቢዎች የትግራይ ክልልም ከዚያ ውስጥ አንዱ ነው። ስለዚህ ይሄ የበለጠ ችግሩን አሳሳቢ እንዳደረገው ነው የተገለጸው። እውነት ነው። እንግዲህ ከዚህ አንጻር የዓለም አቀፉ የተራድኦ ድርጅት ወደ አካባቢው ገብተው የሰብዓዊ መብት ቀውሱ እንዳይባባስ እንሰራለን በማለት ይታወቃል። ለመንግስትም ጥያቄ እያቀረቡ ነበር። ግን ደግሞ መንግስት ይህንን በጉዳዩም በትኩረት ከሀገር ህልውና ከሉዓላዊነት ጋር የተያያዘ ሰፊ ጉዳዮች አሉትና ከዚህ በፊትም ገብተው ይህንን ለማረጋጋት ስራ የገቡትን ዓለም አቀፍ ተራድኦ እንግዲህ ከመንግስት ጋር በተኩስ ሩምታና በተኩስ መለዋወጥ ነው ሊቆሙ የቻሉት። አንደኛና ሁለተኛ ኬላውን አልፈው ሶስተኛ ኬላው ድረስ ደርሰው ነበረ፣ ወይም ወደ መንግስት ወዳልሰጣቸው አቅጣጫ ወዳልጠቆማቸው አቅጣጫ በራሳቸው መንገድ የፈለጉትን ስራ ለመስራት የሚዘጋጁ ኃይሎችም አሉ። መንግስት ከዚህ አንጻር ዓለም አቀፉ የተራድኦ ድርጅት በሚፈልገው መልኩ ገብተው እንደፈለጉ እንዲሰራ የመንግስትም ይሁንታ ትንሽ ገደብ አለው። ከዛ ውጭ ደግሞ እንግዲህ ከተቋቋመላቸውና ከተሰለፉበት ዓላማ በስተጀርባ ሌሎች ስራዎችንም ይሰራሉ። ስለዚህ መንግስት ይሄን ደግሞ በተግባር ያየበትም ሁኔታ አለ። ለዛ ነው እንጂ ዓለም አቀፉ ማህበረሰብ ወደ ሀገር ውስጥ ገብቶ የትላልቅ የእርዳታ ኮሪደሮችን አዘጋጅቶ ለተጎጂ አካላት ተደራሽ የሚያደርግበት መንገድ ይመቻቻል ብለን ነው ተስፋ የምናደርገው። እንግዲህ ግን አሁን ባለው ሀገራችን ባዘጋጀችው የአደጋ ጊዜ የሚያስፈልግ የእህል ቁሳቁስ፣ የተለያዩ ጉዳዮችን በሀገር ውስጥ ድጋፍ ወደ ትግራይ አካባቢ ለ2.5 ሚሊዮን ለሚደርሱ ከዛም ቀድሞ ከጦርነቱም ወይም ደግሞ ከህግ የማስከበር ዘመቻው በፊትም የነበሩ በሴፍቲኔት በተለያዩ ጉዳዮች ላይ ሲረዳ የነበረውን ጨምሮ ወደ 2.5 ሚሊዮን ህዝብን ተደራሽ አደርጋለሁ ብሎ መዘጋጀቱን ነው እንግዲህ በመጀመሪያው የሀገር ውስጥ ጉዳያችን ለዚህ ጠረጴዛ ያበቃ ነው። የስራና አመራር የአደጋ ጊዜ ኮሚሽንን ጠቅሰን ያመጣ ነው። ከዚህ ውጭ ሌሎች ሀሳቦች ካሉና እነሱ እናንሳቸውና ወደ ውጭ እንሄዳለን። መልካም። በነገራችን ላይ ከዚህ በክልሉ ካለው የእርዳታ
ፈላጊ ማህበረሰብ ውጪም እነዚህ የበርካታ የመንግስት ተቋማት ለሰራተኞች ለወራት ደሞዝ ባለመክፈሉ እንዲሁም የገንዘብ እጥረቱና በዚህ ችግር ወቅት ደግሞ የኑሮ ውድነቱም ያን ያህል ማየሉ የዋጋ ንረቱ ማለት ነው። እነዚህ ነገሮችም አካባቢው ማህበረሰብ ላይ የበለጠ ጫና እንደፈጠረ ነው የቢቢሲ መረጃ የሚያመለክተው። ሌላኛው የኢትዮጵያ መንግስትንም ምላሽ በዚሁ ይዟል። ምግብ ነው። ይሄንን ግን ቢቢሲ ከማለቱ በፊትም የኢትዮጵያ መንግስት አስቸጋሪ እንደነበረ በተለያዩ ዜና ወጃዎች እየሰማን ነበር። ለምሳሌ ቅድም እንዳልሽው ነጽ የወረዳ ሰራተኞች የመንግስት ሰራተኞች 3 ወርና 4 ወር ከዛ በላይ ለሚሆን ደሞዝ አልተሰጣቸውም። ይሄ ደግሞ በአካባቢው ጦርነትም ከመነሳቱ በፊት ጉዳዮች በጣም የተለጠጡ ጉዳይ የተካረሩ ስለነበረ ባንኮች ወደዛ ተደራሽ መሆን አልቻሉም። እንደገና ደግሞ በየሁሉም ወረዳ ባንኮች አይገኙምና ስራ ለማስኬጃም ይሁን ለቀን ውሎ የሚያደርጉት ማንኛውም ገንዘብ ወይም ደግሞ የስራቸው ክፍያ እንዳልደረሰም፣ ይሄም እንዳልሽው ትልቅ ያባባሰው በዋናነት ያባባሰው ይሄ ነው። መልካም እንግዲህ በቀጣዩ የተሻለ ለህብረተሰቡ የተሻለ የምግብም የህክምና ቁሳቁስም ይደርሳል ብለን ተስፋ እናደርጋለን። ያው ከቁጥሮች ጋር ያለውን መረጃ በተመለከተ መንግስትና የሚመለከታቸው አካላት ልዩነቱን ይፈታል። ተመልካቾቻችን ፕራይም ትንታኔ እንደቀጠለ ነው። አሁን ደግሞ ወደ ሁለተኛው ጉዳያችን እናልፋለን። የሁለተኛው ጉዳያችን እንግዲህ ቅድም እንዳስተዋወቅናችሁ የአሜሪካን ምርጫ ባለፉት 2-3 ሳምንታት በዚህ ጠረጴዛ ላይ ለሰፋ አድርገን ስንወያይበት የነበረ ጉዳይ ነው። አሁን ደግሞ ማጠቃለያውን አግኝቶ በጆ ባይደን አሸናፊነት ከትናንት ወዲያ ኢናጉሬሽን ነበረ የበዓለ ሲመታቸው ተከብሯል። በዓለ ሲመቱ ላይ እንግዲህ የሚጠበቁት ፕሬዚዳንት ትራምፕ ለመጀመሪያ ጊዜ በሚመስል አልተገኙም ወይም የስልጣን ርክክብ አላደረጉም። እነ ማይክ ፔንስ እና ምክትል ፕሬዚዳንታቸው ሌሎች ሪፐብሊካንን ወክለው የመጡ ነበሩ። ከዚህ ውጭ ደግሞ በአሜሪካን ታሪክ የኮሮና ቫይረስን ምክንያት በማድረግ እንግዲህ መሰባሰብና መጠጋጋት ስላልነበረ በዚህ ፌዴራል መቀመጫ ዋሽንግተን ላይ በተከበረው ኢናጉሬሽን ላይ በርካታ ሰው አልተገኘም ነበረ። እንግዲህ ባለፈው የትራምፕ ጉዳይ ትንሽ ቀዝቀዝ ብሎ ነበረ ኮሮናን ባይኖር። ከዛ በፊት የነበረው ግን የባራክ ኦባማ ደግሞ ከፍተኛ እንደነበረ ይወሳል። ለማንኛውም የ2020ን የአሜሪካን ኤሌክሽን ጆ ባይደን አሸንፈው ቤተ መንግስቱን ርክክብ ያደረጉበትን ቀን ምክንያት በማድረግ አጠቃላይ እሳቸው በዚህ ቤተ መንግስት ደግሞ የመጀመሪያ ቀን ውላቸውና ለሚቀጥሉት 100 ቀናት ምን ስራዎች ይጠብቃቸዋል የሚለውን ለመዳሰስ ሞክረናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ነጽ እንግዲህ ቅድም እንዳልኩት የጆ ባይደን አሸናፊነት በትንቅንቅም ወይም ደግሞ ከረጅም ጊዜ በኋላ ሰጣገባ ጆ ባይደን አሸንፈው የስልጣን ርክክባቸውን አድርገው ነጭ ቤት ገብተዋል። ነጭ ቤት ከገቡ በኋላ እንግዲህ በዋናነት እስኪ እናንሳቸው፣ ባይደን ምን አይነት ጉዳዮች ይጠብቃቸዋል፣ በተለይ ደግሞ ባለፉት ትራምፕ 4 ዓመት ከሰራቸው አንጻርና አሁን ላይ ይቀለበሳሉ ብለን ከምናስባቸው አንጻር። እንግዲህ ጃንዋሪ 20 ወይም ጃንዋሪ 20 በፈረንጆቹ፣ በእኛ ጥር 11 የጆ ባይደን ወደ ነጩ ቤተ መንግስት ገብተዋል። ያው ከዛ በፊት የመንግስቱ የአሜሪካ መንግስት መቀመጫው ደግሞ ወደ ሆነው የካፒቶል ሂል ገብተው ቃለ መሐላ ፈጽመዋል። እንግዲህ የቀጥታ ስርጭት ነበራቸው። ሁሉም የዓለም አቀፍ መገናኛ ብዙሃን ሲያስተላልፉት ነበር ሂደቱን። መጀመሪያ ያው የትራምፕ ሽኝት ነው የተደረገው። ትራምፕ በጆ ባይደን በዓለ ሲመት ላይ እንደማይገኙ ቀድሞ አሳውቀው ነበር። በእለቱም አስቀድመው እሳቸው ናቸው የተሸኙት። ከዛ በኋላ ጆ ባይደን ያው ቃለ መሐላ ከፈጸሙ በኋላ ወደ ነጩ ቤተ መንግስት አምርተዋል። እንግዲህ በምንም ጊዜ እንደማያጠፉ በቀጥታ አሜሪካን ወደ መገጠማት ፈተና ችግሮቿን ወደ መቅረፍ ስራ እንደሚገቡ አሜሪካውያን አንድ እንዲሆኑ በመከባበር ሀገሪቱ የገጠማትን ችግር ለመቅረፍ ሁሉም እንዲተባበር ጥሪ ማቅረባቸው ይታወሳል። በበዓለ ሲመታቸው ላይ እንግዲህ በቀጣዮቹ
100 ቀናት ውስጥ በርካታ ስራዎች እንዳላቸው በርካታ ነገሮች እንደሚጠብቋቸው እንዲሁም ትልልቅ ፈተናዎችም ጭምር ከፊታቸው እንዳሉ ነው የሚጠቀሰው። አንድ ፖለቲክ ፋክት የተሰኘ ድረገጽ ጆ ባይደን በ100 ቀናት ውስጥ ከሚያከናውኗቸው ዋና ዋናዎቹን ያስቀመጣቸው አሉ። ለምሳሌ በርካታ በዶናልድ ትራምፕ ዘመን የተፈጸሙ ስምምነቶች አሉ ወይም ዶናልድ ትራምፕ እንዳበላሿቸው የሚወሰዱ፣ ለምሳሌ የኢሚግሬሽን ፖሊሲ ጉዳይ ነው አንዱ፣ ያንን እንደሚቀይሩ ቃል ገብተዋል። እንዲሁም በአሜሪካ የሚኖሩ ወደ 11 ሚሊዮን የሚጠጉ ዜጎች ዶክመንት የሌላቸው ወይም ዜግነት የሌላቸው አሉ፣ የነሱ ጉዳይ እልባት ሊያገኝ ይችላል ተብሎ ተቀምጧል። እነዚህ በባይደን ቃል የተገቡ ናቸው። ከኮሮና ቫይረስ ወረርሽኝ ጋር በተያያዘ እንደሚታወቀው አሜሪካ በጣም ዋጋ የከፈለችበት ወረርሽኝ ነው። በትራምፕ አስተዳደር እንዝላልነት ተብሎ ነው የሚነሳው። በርካታ ዜጎች እንደ ቅጠል ረግፈዋል። የመላው ዓለም በዚህ ቫይረስ በዚህ ወረርሽኝ ዋጋ ከፍሏል። አሜሪካ ደግሞ ክፉኛ እንደተጎዳች፣ ኢኮኖሚዋ በቫይረሱ በወረርሽኙ እንደደቀቀ፣ በርካቶች ስራ አጥ እንደሆኑ ነው እና እነዚህ ነገሮች ትኩረት እንደሚያገኙ ነው የተቀመጠው። በስልጣን ዘመናቸው እንግዲህ ትራምፕ በተለይ በዋናነት እኛ የምናነሳው የኢሚግሬሽን ጉዳይ ነው፣ የስደተኞችን ጉዳይ ነው። ቀደም ሲል በትራምፕ የ4 ዓመታት የስልጣን ዘመን በርካታ እገዳዎች ነበሩ። በተለይ ከሙስሊም ሀገራት ወደ አሜሪካ እንዳይገቡ፣ በሜክሲኮና በአሜሪካ ድንበር ስደተኞች ወደ አሜሪካ እንዳይገቡ ግንብ ገነባለው የሚሉ አስቀምጠው ነበር። እነዚህ ነገር ለማድረግ እና በትኩረት ይሰሩባቸውም ነበር። እንዳየነው ዓለም አቀፍ መገናኛ ብዙሃን ሲዘግቡ እናትና ልጅን የመለያየት የገቡትን የማስወጣት ዲቴንሽኑ ለራሱ ሰቤቱ ማመች ነበረ። ብዙ ነገር ኢቨን ወደ ሜክሲኮ ተመልሰው የሚሄዱ ነበረ። እነዚህ እንዳልሽው በርካታ ጉዳዮችን ነው እንግዲህ ከሚቀጥሉት 100 ቀናት እኛም በጉጉት የምንጠብቀው ነው። ግን ሰውየው ስልጣን ላይ ከመውጣታቸውም ቀደም ብሎ እንግዲህ በአሜሪካ የኮሮናውን መጀመሪያ እናንሳውና በዚህ በኮቪድ-19 ጉዳይ ላይ ቀድሞ ፕሬዚዳንት ትራምፕ የነበራቸው አቋም ይታወቃል። የእሱ እንዝላልነትም ነው ለዚህ ሁሉ አሜሪካውያን ሞት እና በአሁኑ ሰዓት አሜሪካ በኮቪድ-19 የተጨነቀች የምትገኘው የትራምፕ ምክንያት ነው። ምክንያቱም የቻይና ቫይረስ ቀላል ቫይረስ ጉንፋን ነው ያሉ እንግዲህ ህዝቡን ጨረሱት ነው የሚባለው። እሳቸውም ገብተው ነበረ የሚሊተሪ ሆስፒታል ወደ ነበረው በስንት መከራ ነው አገግመው የወጡት እና ማህበረሰቡን ገሎታል ይባላል። እንግዲህ ትራምፕ ሲመጡ ባይደን ሲመጡ 1.9 ትሪሊየን ዶላር ነው የመደቡት ለዚህ ጉዳይ ላይ። በተለይ ደግሞ ትራምፕ ከቀደም ብሎ 1200 ዶላር ለእያንዳንዱ የአሜሪካን ስራ አጥ ይሰጥ ነበረ። ከዛ በኋላ በሁለተኛው እንዲሁ ደግሞ እቅዳቸው 2019-2020 ላይ እቅራቸው ላይ ደግሞ እንደዚሁ 600 ዶላር ተቀንሶ ያው ትራምፕ ይሄ ከዚህ በላይ ነው ይገባል የሚል ቢሉም በስተመጨረሻ ሰዓት አሁን ግን ከዛም ከፍ አድርገው ባይደን አምጥቶታል። 1400 ዶላር ለእያንዳንዱ ይሄ የጤናውን ፓኬጅ ከፍ ለማድረግም ያለመ ነው። አነስተኛ ቢዝነስ ተቋማትንም ድጎማ ለማድረግ የሚውል ነው ብለው እንግዲህ አሜሪካኖችን አስደስተው ነበር። 1.9 ትሪሊየን ያስፈልጋል ዶላር ያስፈልጋል ከሚሉ አሜሪካን በርካቶቹ ይሁንታን አግኝተዋል። እንግዲህ 15 ጉዳዮችን በዚህ 100 ቀናት ውስጥ ተገብራለሁ ብለው እቅድ አውጥተዋል። እንደውም ታይምስ መጽሔት ታዋቂው ታይምስ መጽሔት እንግዲህ ከውስጣዊው ፍሬ ሀሳብ በተለየ ከቨር ላይ የሚያቀርቡት ፎቶዎች አነጋጋሪ ናቸው። የአዲሱን ፕሬዚዳንት ጆ ባይደን ምስል እሳቸው ጀርባቸውን ሰጥተው ለጠረጴዛው፣ ጠረጴዛው ግን ብዙ ዶሴዎች በተለይ ደግሞ ትራምፕ አልሰሯቸውም የሚባሉ ትራምፕ ረሷቸዋል የሚባሉ ዶሴዎች ከጠረጴዛውም ከጠረጴዛውም ውጭ ተከምረው ተቆልለው የፕሬዚዳንት ጽህፈት ቤት ቆሽሾ ተበታትኖ ነበር እና እንግዲህ የሰውየውን የራሳቸውን ፖሊሲ ከሚያስፈጽሙ ይልቅ ትራምፕ ያጠፏቸውን ብዙ ጉዳዮች
የመከለስና የማሻሻል ስራ ላይ ነው የሚገቡት ሲባል ነበር። እንግዲህ 15 አክሽኖች በሚቀጥሉት 100 ቀናት ውስጥ ተግባራዊ ይሆናል ተብሎ ይታሰባሉ። እንዳልሽው የመጀመሪያው የሜክሲኮ አሜሪካ የድንበር ጉዳይ ነው። እንግዲህ የድንበር ጉዳይ ወሉም እንገነባለን ብሎ ነበር የዛሬ 4 አመት፣ እሱም አላለቀም። ግን በሜክሲኮና በአሜሪካ መካከል የመጣው የኢኮኖሚ መቀዛቀዝ ሜክሲኮም ስደተኞችን ሆም ብላ ወደ አሜሪካ እንደምታስተላልፍ፣ ምክንያቱም ከመንግስት ጋር በመልካም ግንኙነት ካልሰራሽ እንደሚያሳልፍ ዜጎችን እና ከጓቲማላ አሁንም እስከ ትናንትናው ጊዜ ድረስ የሆንዱራስ ስደተኞች በጓቲማላ አድርገው ወደ አሜሪካ ለመግባት እንግዲህ በአዲሱ ፕሬዚዳንት አዲስ ፖሊሲ ተማምነው እየመጡ ያሉበት ሁኔታ ይገኛል። በኢራን የኒውክሌር ስምምነት እንደምትስማማ አሜሪካ ወይም ደግሞ ወደ ቀጣዩ ባራክ ኦባማ የጀመረውን የኒውክሌር ስምምነት እንዳዲስ እንደሚገቡ፣ ከዛ ውጭ የኦባማ ኬር ለ25 ሚሊዮን አሜሪካኖች የጤና ሽፋን ይሰጥ ነበረ። ይህንን 25 ሚሊዮን ህዝብ ነው ትራምፕ ከመጣ በኋላ ባዶ ያደረጉት ማለት ነው የጤና ሽፋኑ። ይህንንም ባይደን እንደሚቀጥሉት አሳውቀዋል። የፓሪስ ስምምነት በተለይ ደግሞ ይሄ ወርልድ ክላይሜት ቼንጅ አየር ንብረት ሁኔታውን ትልቅ ድንጋጌ ይደነግጋል የሚባሉ የፓሪሱን ስምምነት ወጥተው ነበር ትራምፕ ጆ ባይደን ይገባሉ። ከዛ ውጭ ደግሞ የወርልድ ሄልዝ ኦርጋናይዜሽንም እንደዚሁ በቫክሲኔሽን ጉዳይ ላይ በኮቪድ-19 ጉዳይ ላይ የሚያደርገውን ፈንድ አሜሪካ አሁንም አስቀጥላለሁ ብላለች። በርካታ ጉዳዮችን ወደ መጀመሪያ ቀን ቢሮአቸው እንደገቡ ወስነዋል። ለዚህ ጉዳይ ላይ ትኩረት አድርገን እንሰራለንም እያሉ ይገኛሉ። ቀደም እንዳነሳሽው እንግዲህ የዋናውን ጉዳይ አድርገን የምናነሳው አሜሪካ የነበራት የስደተኞች ህግ ምን ይመስላል የሚለውን እስከዛሬ የነበረውን፣ በተለይ ትራምፕ ከመጡበት በኋላ ደግሞ ብዙ የሙስሊም ሀገራት ወይም ደግሞ በርካታ ሙስሊሞች ይኖሩበታል ተብለው የሚታሰቡ ሀገሮችን ባን አድርገዋል ወይም ወደ ሀገራቸው እንዲገቡ አልፈቀዱ ነበረ። ይሄ ትልቅ መነጋገሪያ ነበረ። እኛም ጎረቤት አካባቢ የነበሩ ሀገሮች እስከ መከልከል ድረስ የስንቱን ቤተሰብ ምስቅልቅል ህይወትንም አይተዋል ትራምፕ ይባላል። ይሄንንም ከልሰውታል እንግዲህ ጆ ባይደን እና የሜክሲኮና በአሜሪካ መካከል የሚገኘው ድንበር ቅድም እንዳልሽው ነዚህ የሴቶችን የነፍሰ ጥሮችን ልጅና እናትን የሚለያዩ በተለይ ደግሞ ዲቴን እንትን ሲደረጉ እስር ቤት ሲገቡ የዓለም አቀፉን የአሳይለም ህግ ያልጠበቀ ይሄ በተለይ ደግሞ የጥገኝነት የምንጠይቅበትን ጉዳይ ቸል በማለት አሜሪካ ለትላልቆቹ ጉዳዮች እንደ ዓለም የተባበሩት መንግስታት ላይ ፈርማለች የሰብአዊ መብት አያያዝም፣ ግን ከዛ ባፈነገጠ መልኩ እየሰራች የምትገኘው የዓለም መነጋገሪያ ነበረ። በተለይ ደግሞ ከሜክሲኮ ጥገኝነት ጠይቆ ወደ አሜሪካ መምጣት የሚፈልጉ እስር ቤቱ በራሱ የማያሟላ ስለነበረ ሰዎች በግዴታ ወደማይፈልጉት ሀገር ወደማይፈልጉት መንግስት ተመልሰውም እንዲሄዱ ይደረግ ነበርና ትራምፕ በአራት ዓመት ውስጥ ያመጣው ቀውስን በመከለስ ነው የስራ ዘመኑን የሚጀምረው ባይደን ይባላል፣ የራሱን ፖሊሲ ከማስፈጸም ይልቅ። አዎ እንግዲህ ከጓቲማላ ጋር በተያያዘ በጓቲማላና በሆንዱራስ ድንበር ላይ ወደ አሜሪካ ለመግባት ሲታገሉ የነበሩ በቀጥታ ከፖሊስ ጋር ፊት ለፊት ሲጋፈጡ እንደነበር አይተናል። ዘጋርዲያን እንደዘገበው 600 የሚሆኑ ስደተኞችን በጓቲማላና በሆንዱራስ ድንበር ላይ እንዳያልፉ ከፍተኛ ትግል ሲያደርጉ ነበር። 102 የሚሆኑትን ደግሞ ወደ ሆንዱራስ መልሰዋቸዋል። ሌሎችም እንግዲህ 4000 የሚሆኑ ስደተኞች እንዲሁ ካርቫል ላይ እየተጠባበቁ ነው ያሉት። ሆንዱራስ እንግዲህ በተፈጥሮ አደጋ እንዲሁም በኮሮና ቫይረስ ምክንያት በተጣሉ የእንቅስቃሴ ገደቦች በኢኮኖሚ ቀውስ ውስጥ የምትገኝ ሀገር ናት። የከፋ ረሃብ ውስጥ መሆናቸውን ስደተኞቹ ሲገልጹ ነበረ ለዘጋርዲያን። በሆንዱራስ ህይወት ምን ያህል አስቸጋሪ እንደሆነች እና አሁን ተስፋ ያደረጉት የጆ ባይደን የአሜሪካ አዲሱ አስተዳደር የሆነ የስደተኞችን ጉዳይ ቀደም እንዳነሳ ነው የስደተኞችን ፖሊሲ ዶናልድ ትራምፕ ያመሰቃቀሉትን ያስተካክላሉ ተስፋ ነው ተስፋ በማድረግ ነው አሁን በከፍተኛ ደረጃ በጅምላ ነው እየተጓዙ ያሉት። እንግዲህ ኤቢሲ ኒውስም ያነሳው ነገር ያወጣው መረጃ ያንን ነው የሚያመለክተው። ስደተኞቹ አዲሱን ጆ ባይደን አስተዳደር ተስፋ በማድረግ ጉዟቸውን ወደፊት እንዳደረጉ ብዙ ረጅም ርቀትን አቋርጠው አሜሪካ ለመግባት እየታገሉ እንደሆነ ነው ያነሳው።
እንግዲህ ባለፈው ሰኞ ከ2300 በላይ ስደተኞች ናቸው ወደ ሁንዱራስ የተመለሱት ማለት ነው። እዛው ላይ ምንድነው የሚለው የኤቢሲ ኒውስ ዘገባ የጆ ባይደን 100 ቀናት ውስጥ ወደ 900 ሺህ የሚሆኑ አሜሪካውያን ስራ አጥ ናቸው። ለነዚህ ስራ አጦች ጆ ባይደን ቅድሚያ እንደሚሰጡ ትልቁ የሀገሪቱ አጀንዳም በኮሮና ቫይረስ ምክንያት ያጋጠመውን የኢኮኖሚ ድቀት እንዲያገግም ማድረግ ነው። ቀደም ሲል በዚህ ይህንን ጉዳይ በተመለከተ በርካታ ዓለም አቀፍ መገናኛ ብዙሀን ያወጡት መረጃ አለ። ያጸደቁት የ1.9 ትሪሊዮን ዶላር የማገገሚያ በጀት አለ። እንግዲህ አሜሪካ በኢኮኖሚም ታገግማለች ወይም በተለይ ዜጎቹ የገጠማቸው የስራ አጥነት ችግር ለመቅረፍ እንደሚታገሉ ነው የገለጹት። ሌላኛው ግን ቅድም ያነሳው ታይም መጽሔት ላይ ያየሁት ነገር ምንድን ነው፣ ባይደን ከሚያስቡት በላይ አስቸጋሪ ሊሆንባቸው ይችላል ይላል። ምንድን ነው መስከረም ላይ ባይደን የምረጡኝ ዘመቻ ሲያካሂዱ ያንን ኢቨንት ከቨር ያደረገ ወይም የዘገበ ጋዜጠኛ ነው። አንድ በ60ዎቹ ያለ አዛውንት ፊት ለፊቴ አይኔን እያየ ዲሞክራቶች የሚያሸንፉ ከሆነ እናጠፋቸዋለን የሚል ነገር ስለመናገሩና ስሙንም ገልጾ በድጋሚ እነሱ የሚያሸንፉ ከሆነ በቀጥታ ከቢሮቸው ገብተን እናስወግዳቸዋለን የሚል ንግግሮችንም አንስቷል። አዎ፣ ያ ምንድን ነው አሁንም ጆ ባይደን በስልጣን ዘመናቸው በሪፐብሊካኖች በኩል የአሜሪካን መከፋፈል ህዝቡን አንድ አድርጋለሁ የሚል አላማ ሰንቀዋል። እሳቸው ግን እንደጠበቁት ቀላል ላይሆን ይችላል። ባይደን ይህን ነው ነጽ እንዳልሽው ትልቁ ዋናው ጉዳያቸው አሜሪካኖችንን ለሁላችሁም ፕሬዚዳንት ነኝ ብለው መጥተዋል። እንግዲህ 74 ሚሊየን የሚሆን አሜሪካን የትራምፕ ደጋፊ ነው። እንግዲህ በቁጥር እንኳን ኬድ 74 ሚሊየን ቮተርስ ድምፅም ሰጥቷቸዋል ለትራምፕ። እንግዲህ 74 አለ ማለት ነው። ከ74 ውጭ እንግዲህ የአሜሪካን ህዝብ እናውቀዋለን ምን ያህል እንደሆነ። የመረጠው ነው 74፣ ያልመረጠው ቤቱ የቀረው በእድሜ ከ18 ዓመት በታች የሆነ ወይም ደግሞ በተለያዩ አጋጣሚዎች ያልሄደ የትራምፕ ደጋፊም አለ። ስለዚህ እንደተባለው አሜሪካ ለሁለት ተከፍላለች ማለት ነው። ይህንን አስታሞ በጠረጴዛ ዙሪያ ተነጋግረው አሜሪካ እንደ ጥንቷ አሜሪካ ሁና እንድትቀጥል የሚያደርግ ስራ መሰራት አለበት። ከዚህ ውጭ የጆ ባይደን ትልቅ እንደው ለሌሎች ሞራል ተነሳሽነት የሚፈጥር ይሆናል። በ1970 ምናምን በትክክል ጊዜውን ረስቸዋለሁ፣ ትንሹ ፕሬዚዳንት በእድሜ ትንሹ ሆኖ የሚመጣበት ዘመን ነበረ። ያ ከቤተሰብ ሞት ጋር በተያያዘ ፕሬዚዳንት ሆኖ አልመጣም። እንደውም ከጆን ኤፍ ኬኔዲ በታች በእድሜ ትንሹ ፕሬዚዳንት ሆኖ ይመጣሉ ሲባል ነበረ፣ ግን ሳይሆን ቀርቶ አሁን ላይ በእድሜ ትልቁ ፕሬዚዳንት ሆኖ ከአርባ ዓመታት ትግል በኋላ በእድሜ ትልቁ የአሜሪካ ፕሬዚዳንት ሁነው መጥተዋል። የትናንትና ቲአርቲ የቱርክ ራዲዮና ቴሌቪዥን ድርጅት ቲአርቲ ኒውስ ሜከር የሚባል ትልቅ ፕሮግራም አለ። በዚህ ፕሮግራም ላይ ውይይት አለ ከተወካዮቹ ወይም ደግሞ ጉዳዩ ላይ ትኩረት ባደረጉ ግለሰቦች ትልቅ ጦዘ ውይይት አለ። ከዲሞክራት ከሪፐብሊካንና አንድ ደግሞ ከሚዲያ ሌክቸረር ጋር ነበረ ውይይቱና ይሄ የኦባማ አስተዳደር አንደኛና ሁለተኛ የሚባለው የኦባማ አስተዳደር ሶስተኛ ሆኖ ነው የመጣው። ሶስተኛው ተርም ነው እንጂ ጆ ባይደን በራሳቸው ምንም አይነት ፖሊሲ አላመጡም። ማየት እንችላለን የኦባማ ኬር ሊመለስ ነው፣ የፓሪሱ ሰሚት ስምምነትም ሊከለስ ነው የአየር ንብረቱ፣ የኢራን የኒውክሌር ዩራኒየም አበልጸጋለሁ አላበልጸግም ስምምነት ልትመለስ ነው። ብዙ ጉዳዮቹ የኦባማ ናቸው ይላሉ። ግን ዲሞክራቶች ደግሞ በዚህ መሀል ኢቨን አስተማሪውም የሚደግፈው ትናንት መልካም ነገሮችን ተይዘው ነው እንጂ የሚቀጠሉት መልካም ነገሮች ሁሉ ፈርሰው እንደ አዲስ አይደለም ጎዳና የምገነባው። ስለዚህ መልካም የሆኑ ነገሮች ሊያዙ ይገባል፣ ያውም በዲሞክራት ቤት። ኦባማም ዲሞክራት ነው፣ ይሄኛው ምክትል ፕሬዚዳንቱ ነው። በሀሳብ አንድ ነበሩ ትናንትና። የኦባማ አድሚኒስትሬሽን የሚባለው
ባይደንን ያካተተ ነው። ባይደን በቫይስ ፕሬዝዳንትነት ሲመሩት የነበረው አድሚኒስትሬሽን ነው። ስለዚህ በቫይስ ፕሬዝዳንትነት አድሚኒስትሬሽን ዘመናቸው የወደዷቸው መልካም ፖሊሲዎች ዛሬ ላይ ተገብሩ ማለት ምን ማለት ነው? ይሄ ማብጠልጠያ ሆኗል። ሶስተኛው የኦባማ ተርም እየተባለ ብለውም ነበርና ይሄ ትንሽ ጉዳዩን በኦባማ ላይ መለጠጥ ባይደን የራሱ የሆነ ሐሳብ የለም ማለቱንም አውግዘውታል ማለት ነው። ከዛው እጪ እንግዲህ የአሜሪካ ሪፐብሊካን የህግ መምሪያ ምክር ቤት የዛሬውን ዜና የቢቢሲን ያያየን ነበርና ትራምፕ ሁለት ሳምንት እንኳን ቢያርፍ ቀጥታ አሁን ከፕሬዝዳንትነቱ ወጥቶ የኢምፒችመንቱ ጥያቄ እንዳይነሳበት ረፍት ያስፈልገዋል ብሏል። እንግዲህ ማኮኔል የሴናተር የሪፐብሊካን ሴናተር ሊደር አሁን እንዳይጠየቁ እንዲዘገይ እንዲረጋጉ እንጂ መጠየቃቸው አይቀርም። ሲጠየቁ ደግሞ በየትኛውም የአሜሪካን እንኳን ለ2024 ለምርጫ ተወዳዳሪ ሆኖ ሊመጡ አይደለም በየትኛውም የአሜሪካን ፌዴራል ተቋማት ውስጥ የማይሰሩበት ጊዜ ነው የሚደነገገው ተብሎም ይተስባል። አዎ እሳቸው ግን ሲሰናበቱ በሌላ ፎርም ተመልሰን እንመጣለን የሚል ንግግር ነበር ያደረጉት። እንታገልላችኋለሁ ስለናንተ አሁንም እከታተላለሁ የሚል ነገር ተናግረው ነበር። እነት ነው እንግዲህ ነጽ ዛሬ የአሜሪካን ምርጫ በርካታ መረጃ ሳይቶችን አይተን ቲአርቲ ኒውስ ኤቢሲ ኒውስ ቢቢሲ አረለ እንዲሁም ደግሞ ዘ ጋርዲያን እና ሌሎች ብዙ ጉዳዮች የያዙትን በዚሁ እኛ ባነሳነው ሐሳብ ላይ መረጃዎችን አጣቅሰን ፕራይም ትንታኔን እንደዚህ ወደ እናንተ እስካሁን ስናስመለከት ቆየን። እኔ ዘላለመሉ እንዲሁም ደግሞ ነጻነት ጀማል አብረናችሁ እንደተለመደ ነው ይህን ያህል ቆይታ አደረግን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር ሰናይ ቆይታ። ጤና ይስጥልኝ።